ودي اتلك شيء لما ما اتلك شيء جربني الزوج. ሰላም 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 እንዴት ናችሁ የተወደዳችሁ ውድ ቤተሰቦቻችን ሰላማችሁ ይብዛልን አንድ ሳምንት ሙሉ ስንጠፋ የጠፋችሁ ደህና ናችሁ ተብሎ አይጠየቅም ለማንኛውም ስቀልን ነው ብዙ ቤተሰቦቻችን የጠፋችሁ ያላችሁ እየጠየቃችሁ ነበር እጅግ በጣም እናመሰግናለን ሰላማችሁ ይብዛልን እንግዲህ ዛሬ እናንተን ዘና ፈታ በሚያደርግ ቪዲዮ ተመልሰን መተናል ለምን ጠፋችሁ ብላችሁ ምጠይቁን ከሆነ ውብዬ ትንሽ አሟት ነበር በነበረው ያየር ሁኔታ ትንሽ ዝናብ ይዘንባል በዛ ምክንያት ትንሽ ታማ ነበር አሁን ግን ተመልሰን መተናል በሰቦቻችን እናንተን ዘና ፈታ ልናረግ እንግዲህ ከዛ በፊት ሄሎ ሰላም በይ ሰላም እንዴት ናችሁ የናሂና የውብዬ ሰዎች እኔ በጣም ደህና ነኝ እንግዲህ ዛሬ በነናሂ ቤት መጥቻለሁ አሪፍ ጊዜ እናሳልፍ ይመስለኛል እንግዲህ አሪፍ ፕራንክ ይዘን መተናል እኔና ናሂ እንግዲህ አንድ ላይ ነው የቀመም ነው አሪፍ ቅመም ይመስለኛል ምን እንደሆነ ሐሳባችን ምን እንደሆነ እሱ በደንብ ይነግራቸዋል ወደስቱን እሺ ቤተሰቦቻችን ከጎን ላለው ጫጫታ ይቅርታ እንጠይቃለን እንግዲህ ከዛ በፊት በዚህ ሳምንት 4 አመት ያህል በኢንስታግራም ማውቃት እህቴ ያው በሶሻል ሚዲያ ነው የተዋወቅነው ከቱርክ እንግዲህ መጣ ስጦታ ሰጣናለች እሱም ቪዲዮ ካያችሁ በኋላ ስለ ፕራንኩ ሐሳብ ተመልሰን እንነግራችኋለን ቀጥታ ወደ ቪዲዮ እሺ እህቴ ኑአሚ ከቱርክ እንግዲህ ኡርኒ ገባችሁ ዛሬ እዚህ የሮብለት ደብረዘይት መጣ ወሪታችን ስጦታ ሰጣናለች ጠይቃናለች እንግዲህ ከአራት አመት በኋላ ነው የተገናኘነው በጣም መሰግናለሁ ደስ ብሎኛል ስለያየሁሽ እግዚአብሔር ያክብርልኝ እሺ ስጦታ ምን እንደሆነ ለማየት በጣም ማውተናል ይከፈት እሺ ቪዲዮን ያያችሁትን ይመስል ነበር እህታችን ኑአሚን ከቱርክ ድረስ መጣሽ ይሄን ደስ የሚል ስጦታ የሚያስደስት ልብን የሚያስደስት ስጦታ ስለሰጠሽን እጅግ በጣም እናመሰግናለን ፈጣሪ ያክብርልን ቤተሰቦቻችን በዚህ አጋጣሚ አመስግኑልን እሺ ቀጥታውን ወደ ዛሬው ቪዲዮ ስንሄድ ዛሬ እንግዲህ ወደ ፕራንካችን የምትሄደው ውብዬ ትሆናለች እኔና ሄሉ የተነጋገርንበት እጅግ የሚገርም የፕራንክ ሐሳብ አለ ያም ሐሳብ ምንድነው በቅርቡ እንግዲህ ሰርጋችን ነው ያው ለቤተሰብ ለዘመድ ለጓደኛ ለሚዜ ለሁሉም ጥሪ ተበትኗል የሰርጉ ቀን ስለተቆረጠ ማለት ነው ጥሪ በትነናል ምንድነው ማለት ከሄሉ ጋር እንግዲህ ሰርጉን አልቻልኩም ሂሳቡን ሳስበው ከአቅሜ በላይ ሆነ ሰርጉን ማድረግ አልችልም ላታለው ቤተሰቦች ዛሬ እንግዲህ በጣም ከባድ ፍራንክ ሊሆን ይችላል ሚሳካልንም ይመስለኛል ሚሳካልናል አይደል አረ በደንብ ነው ሚሳካው አስቡ ሚሳካልን ይመስለናል ቤተሰቦች እንግዲህ ዛሬ ውብዬ ምትደነግጥ ይመስለኛል
ለማንኛውም የሳን ሐሳብ እና ያለን አሁን ውብዬን ሰርጉ ቀርቷል እንላለን ምን አይነት ስሜት እንዳላት ኦር ምን አይነት ኤክስፕሬሽን እንደምታሳይ ያለውን ነገር እናሳያቸዋለን ቀጥታ ወደ ቪዲዮ እንወዳቸዋለን እይ እሺ ያው ካሜራውን አላስጀመርኩትም ግን ያው አሁን ከተነጋገርን በኋላ ካሜራ ወጥተን ለተመልካች ለመናገር ነው ማለት ነው አሁን ላይ ዘግቻለሁ ግን እኛ መነጋገር ያለብን ነገር አለ አንቺም መስማት ያለብሽ ነገር አለ እንደዚሁም ከሄሉ ጋር ተነጋግረናል ውጪ ማለት ነው ስለዚህ አውርተናል ስለ ጉዳዩ ላንቺ ለመናገር ማለት ነው የተፈጠረው ነገር እና ምን ተፈጠረ አንተ ጀመረ ስለዚህ ፊት ካወራን በኋላ እዚ ከካሜራ ጀርባ ማለት ነው ከካሜራ ጀርባ ካወራን በኋላ ለተመልካች እንደገና እንገባለን ማለት ነው አሁን ላይቶቹ ምን አዘጋጅቻለሁ ግን አላስጀመርኩትም ማውራት ስላለብን ማለት ነው ምክንያቱም ተመልካች መወዛገብ የለበትም ለዛ ሲሪየስ ነገር ነው ማለት ነው እናወራሽ መጀመሪያ ከተስማማን በኋላ ምክንያቱም ጭቅጭቅ ነገር እንዳይኖር ከተስማማን በኋላ ካሜራውን ቢያበራው እንደዛ ይሻላል ብለን አውርተን ነውና ያለውን አስ መጀመሪያ ሐሳቡን ነገራትና ስልሽ ተመልካች ጋር የተለያየ ነገር እንዳይመጣ ማለት ነው ምን የቪዲዮ ሐሳብ ቀይራችሁ ነው ኖ ለቪዲዮ ፊት ለመስራት ያሰብነው ሐሳብ አለ አይደለ ያው እሱ ሐሳብ ላይ የተለወጠ ነገር ስላለ ማለት ነው እንትሽምት ያው ከወር በኋላ ብለን ነበር አሰርጉ አንድ ሰዎችን ዛሬ እየቆጠርኳቸው ነበር የተጠሩ ሰዎች እና በጣም ብዙ ናቸው የእንትን ያሉ ሰዎች ማለት ነው የተጠሩ ሰዎች ሲቆጥራቸው በቃ ምን ልበልሽ ውዴ እንትን አሉ በቃ እኔ ልንገርሽ ውዴ ወጪ በጣም ብዙ ሆነ የሰርጉ ማለት ነው ወጪ በዛ ከምልሽ በላይ አሁን ላይ ስደምረው በቃ ለሰርጉ አቅሜ አይችልም በቃ በአጠቃላይ ስለዚህ ይሄን ነገር እንተማመንና ተመልካቾች ጋር እንደገና ቪዲዮ አስተካክለን እንጀምራለን ማለት ነው ስለዚህ በትክክል ተስተካክለን እንደገና ቪዲዮ እንሰራለን ማለት ነው እዛ በቃ ከአቅሜ በላይ ሆነ ስለዚህ ለየተጠሩት ሰዎችና እኔ ጋር ያለው ብር ውዴ አልገናኛለ አሁን ደሞ በጣም ወቅቱ ሁሉ ነገር ተወዷል ሰርግ ሲታሰብ ብዙ ወጪ አለ ብዙ ሰው ደሞ አንዱን ጠርተሽ አንዱ መታችሁ እና በጣም ወጪ ከባድ ነበር ሲንደምር ነበርና ኦቨር ሆነ ሲሆን ይሄ በቃ ቆይ ማለት ይሄ ነገር ማውራት ያለብህ ከኔ ጋር ነው ከሰው ጋር ወጪ ተነጋግሮ መምጣት ለምን አስፈልገ ስልሽ እህቴ ናት ያለውን ነገር ታቃለችና እኔ አሁን ለኮ ስለዚህ ጉዳይ ማውራት ያለብህ ከኔ ጋር ነው ውዴ ካንቺ ጋር እኮ ሰርጉን እንደምናረግ ነው ነው ለካሜራው ለአቅርብ ከማለት በፊት መነጋገር ያለብን እኔ እናንተ ያለንን ያቅም ባላንሳችንን ሁለታችንም እናቀለና ስለወቀንም ነው ደሞ ይሄን አከሌን ጠራለን አከሌን እንደዚህ እናረጋለን ብለን ያሰብነው ሁለታችንም ተነጋግረን የመደብነው ነገር ነው አሁን ምን አሰብ የሚያስቀየር ነገር ነው መጣ በዘለይ ለቤተሰብ ተነግሮ ሁሉ ነገር እየተስተካከለ ባለበት ሰዓት ሰው ይቀነስ ነው የምትለው ወይስ ምንድነው እያልከ ያለው ምንም እየገባኝ አይደለም አሁን ለቤተሰብ መናገር እሱ ኖርማል ነው በአንድ እንትን ስልክ ጥሪ ደውለሽ ምናምን ቀርቷል ማለት ይችላል ታይባክ ማለት ውዴ እኔ ስለዚህ አረ በማርያም ዝም ብለህ ልሰው የተጠሩ ሰዎችና ማውራት አልፈልግም ስለዚህ የሚወጣው ወጪ አንመጣጠንም ማለት አሁን መቶ ምናምን ሰው በለበት የለ እኔ እናንተ ተነጋግረንበት አልነበረ ነው ግን እለት በእለት የጨመረ ነው ሄዶ አሁን ሹንኩርት ብትይ ምን ብትይ ስንት ነገር አለ በጣም ጨመረ ሲተመደው ተመደው ወላ ነው እኔ እናሷ ያወራና እንደ ባታቋርጥ
ቆንጅ ለቤተሰብ መናገር ቀላል ነገር ነው? ሰርግ ተሰርዟል እንደዚህ እንደዚህ ተብሎ መናገር ቀላል ነገር ነው? ያው አንቺ ካልተመቸ ማለት ነው። አሁን አቅምሽ እንትን አይል ከሆነ እኮ ሰርጃለሁ ማለት ነው። አንተ ሰብን የሚያስቀይር ነገር ምን ውድ? እኔ አንድ ላንቺ የተጠነቀቅኩ ነው በጣም ስልሽ፣ አንቺ እንድትናደጂ አልፈልግም። ለዛም ነው ቅድሚያ ከሄሉ ጋር ያወራው ስለ ጉዳዩ ማለት ነው። አንቺ አሁን ይህን ነገር ቅድሚያ ከሄሉ በፊት መጥቼ ብነግርሽ በጣም ትናደጃለሽ። እና አሁን ለተመልካችን መናገር አለብን። ለምንድን ለተመልካች የምትናገረው? ተመልካችን እኮ ይጠብቃል አይደል? ለተመልካች የምታዘጋጀው? ተመልካችን እኮ ይጠብቃል አይደል እንዴ? ተመልካች ጠበቀም አልጠበቀም መጀመሪያ ከኔ ጋር ነው ማውራት ያለብክ። ከሄሉ ጋርም አይደለም ማውራት ያለብህ፣ ከኔ ጋር ነው። እኔ ነኝ ሚስትህ እኮ ሌላ ሰው አይደለም። እሱ እኮ ከኔ ጋር ያወራው ምን መሰለሽ? ቆይ ሄሉ ዝም በይ። ይሄ የትዳር ጉዳይ ነው። ባልና ሚስቶች ተነጋግረው ጉዳያቸውን ካልፈቱ ውጪ ወጥቶ እንደ ተንሾካሽኮ መጥቶ አብረን እንንገራት ማለት ምን ማለት ነው? እና ከሌን እንጠራለን ለቤተሰብ እንደዚህ እንነግራለን ብለን ስናስብ፣ ቆይ እሷን አማክረናታል ሁለታችን አይደል የወሰነ ያለን ይሄ ነው የሚበቃን ይሄን ያህል ነው ብለን የምንጠራቸውን ሰዎች የተነጋገርነው እኔ እናንተ ነን አይደል? አሁን ላይ አይበቃም ውዴ፣ ባጭሩ በቃ እኛ ከምንጠራው ሰው አንጻር እጃችን ላይ ያለው ነገር በቂ አይደለም። ለዚህ በቃ ቢያንስ ለዛሬ ዓመትም ቢሆን እንቀይረውና አሁን እንንገራቸው፣ ከአውርተን እንንገር ብዬ እኮ ነው እኛ ያለነውን ነገር ውዴ። ከፈለግክ ማለት ነው ተበድራን ቢሆን መደገስ አለብህ። ምክንያቱም አንደኛ ለሰው ተናግረናል፣ ሁለተኛ ቤተሰብ ይህን ነገር እያውቃል እየተዘጋጀ ነው። ለሰው ተናግረናል። እንዴት ነው ይሄ ነገር አሁን ቀረ ብለን የምንናገረው? የጎደለውን ከፈልግ ተበደርና ከዛም በኋላ ድግስ ቤት ሀገር ነው ተበድሮ ሰው የሚደግሰው? ድማንም በማንም የመጨረሻ አማራጭ ስለሆነ እኮ ውዴ፣ ቢያንስ ስልሽ ሰው በዛ ገንዘቡ ምንም ሊመጣጠን አልቻለም። በቃ ቢያንስ እኛ ህይወታችን የምንኖረው እኛ ነን አይደል? እሺ ሰው እንቀንሳለን። የተጠራን ሰው ምን ብለሽ ነው? አልሞላልን የምንላልና እንዴ? ኧረ በስመ አብ እንደዚህ አይሆንም ውዴ። አንዱ ሄዶ አንዱ እኔ ስልሽ ቢያንስ ከሰባት ወር ወይም ከስምንት ወይም ከአንድ ዓመት በኋላ ፕሮግራሙ ማድረግ እንችላለን። ጀስት ፕሮግራሙ መደረግ ስላለበት ማለት ነው። ግን እኔ በዚህ ሰዓት አሁን ውዴ ሰርግ እኔ አላስብም። የምር ስልሽ አስቢ፣ ሁሉም ነገር ውድ ነው። ከዘይት አቅም እንኳን አስቢ። ቢያንስ እኮ አንድ ባንበሳት አምነንበት አይደል? እኔ ቆይ እንደግሳለን፣ እንደዚህ ፕሮግራም እናዘጋጃለን የተባባለ ካሰብንበት በኋላ አሁን ሀሳብ የሚያስቀይር ነገር ምን አለ እንዴ? እኔ ግራ እየገባሽ ነው። ለቤተሰብ ምን ብዬ ነው የምናገረው? ቆይ ምን ብዬ የምነግራቸው? ምን ብዬ ነው አሁን ቀረ ብዬ የምነግራቸው? ቀረ ማለት ምን ማለት ነው? ቆይ እኔ አሁን ምንድን ነው ወደ ሀሳብ አንድ ለቤተሰብ ያለውን ነገር እናስረዳለን፣ ግን አሁን ተመልካች ይጠብቃል እና አንተ የምትጨነቀው ለተመልካች አይደል? ተመልካች እኮ ክብር እኮ ነው ውዴ። እሺ ክብር እንደሆነ አውቃለሁኝ ማሬ፣ ግን መጀመሪያ እኔ እናንተ መተማመን አለብን። እሺ የነገርናቸውን ሰዎች ማሳመን አለብን። ምን ብለህ ነው የምትነገረው? እንደዛ ከሆነ ደውልና ንገራቸው ራስህ ውዴ። በአንቺ በኩል ያሉትን አንቺ ራስህ ንገር። በእኔ በኩል ያሉትን እኔ እናገራለሁ። የራስህ ጉዳይ፣ ራስህ መናገር ትችላለህ። እናንተ ተስማሙ እንጂ በአንድ ነገር ላይ ሄሉ፣ ዝም በይ በልሽ። አንቺ ስሜት አይገባሽም እንጂ እረዳሻለሁ፣ ግን እሺ ምን ይደረግ ነው አሁን? እዚህ ጋር ብድሩ ከየት ይመጣል ነው? ከፈለገበት ተበድሮ ይደግሳል። ሰው መቀነስ ካለብን ሰው እንቀንሳለን። በቃ አለቀ። አሁን እኔ ውዴ አንቺ ፊት እመኝ ተማመኝ፣ እንተማመንና ለተመልካች ብዙ ጊዜ ከአንድ ወር ከ15 ቀን ምናምን እያልን ብዙ ጊዜ ለተመልካች ነግረናል። አሁን እዚህ እንተማመንና ቀኑን እንደቀየረን በዚህ ጉዳይ በጨረሻ አላምንበትም። እንደሰረዝን እንናገር፣ ከዛ ለቤተሰብ እንናገር። አላምንም እኔ በዚህ አልተም ከአንተ ጋር ምንም። በቃ ሄሉ ስቲጂ ዋይዘሽ ነው የራስ ጉዳይ ነው። አንቺ በደንብ ለምን ውዴ አትረጅኝም? እስኪ ሁለታችን እናውራ። ሄሉ ውጭ ሁኚ አንዴ፣ በሩን ዝጊው፣ ዝጊው በሩ። መጀመሪያ ያወራት እሷን አይደለ? አሁን በቃ መተን ድጋሚ ከእሷ ጋር አወራለሁ። እስኪ ውጭ አንዴ አንዴ ከእሷ ጋር ላውራ። ጠራሻለሁ ያለውን ነገር እንትን ለማለት ውዴ። ቆይ አንቺ አልተረዳሽም እ ውዴ ስሚ፣ ቆይ ሀሳቤ አልገባሽም? ፍቅር ስሚ፣ ሀሳቤ አልገባሽም? አሁን ላይ እጃችን ላይ ያለው ብርና
ሰርጉን የምናካሄድበት መንገድ ምንም ውዴ ተቃራኒ ነው ፍጹም። እንዴት አድርጌ ነው አሁን ሰርግን የምደግሰው ውዴ? ውዴ አልተረዳሽኝም? በቃ ሌላ ቀን እኮ ማድረግ እንችላለን፣ ቢያንስ ከዓመት በኋላ። ቆይ ለአንተ እንደዚህ ቀላል ነው? ኖ ቀላል ሆኖ አይደለም ውዴ፣ ብዙ ጊዜ አውጥቼ አውርጃለሁ፣ ግን ምንም የሚቀየር ነገር አለ? እነዛ ቢሆን ኑሮ ቀድመህ ለእኔ ትነግረኝ ነበረ። እሺ ምን ላድርግ? ፈራሁ እኮ ውዴ። አንቺ ደግሞ በጣም ጓጉተሻል። ጉጉትሽን አይቼ እኮ ነው አንቺ እንዳትቀየሚብኝ ብዬ ነው። አሁንም አልቀረልኝም። እሺ አሁን ለተመልካች ያለውን ነገር እንናገር። መጀመሪያ የነገርካቸውን ቤተሰቦቻቸውን ነገራቸው። ቤተሰብ ደውዬ ከዛ ለተመልካች ትናገራለህ። እሺ አሁን ይቅር። አሁን እኮ ዋና የመጣልበት ሀሳብ እኮ ሰርጉ መሰረዙን ለቤተሰቦቻችን ለመናገር አንቺን ለማሳመን ብዬ እኮ ነው የመጣሁት ውዴ። ከዛ በኋላ ወደ ቀረፃ እንገባለን። ባንነግራቸው ኖሮ ማራዘም እንችላለን እኮ፣ ግን ደግሞ አሁን አንዴ ተነግሯል። እኔ በእኔ በኩል ችግር የለውም ውዴ፣ መቅረትም ይችላል። ማራዘም ብቻ አይደለም መቅረትም ይችላል። እዚህ ጋር ግን ደግሞ እዚህ ጋር ቤተሰብ ሰምተዋል፣ እየተዘጋጁ ነው። የምንጠራቸውን ሰዎች ተነጋግረናል፣ የሰሙ ሰዎችም አሉ። እሱ ምንድን ነው የምናደርገው? እኔ ችግር የለብኝም፣ ኑሮዬን መኖር እችላለሁ፣ እየኖርኩትም ነው። ግን ይህን ነገር የምናደርገው ደግሞ ለቤተሰብ ክብር ሲባል ነው አይደል? እንዲ ቤተሰብ ምን ያህል እየጓጓ እንደሆነ አይተሃል፣ አንተም ታውቃለህ። አሁን ይህንን ጉዳይ ምንድን ነው የምናደርገው? ወይ እነሱ ጆሮ ሳይገባ ይህን ነገር ቀድሞ ማሰብ ነው። ደግሞ አስበንበት የተነጋገርንበት ነገር ነው። እኔ ድንገት ተነሳ ሀሳብን የሚያስቀይር ነገር ምንድን ነው ውዴ? ብር እጄ ላይ ያለው ብር እኮ አልበቃ ብለን እኮ ነው። አልተረዳሽም? አለኝ ይበቃናል ብለን ይህን ነገር እያሰብን የነበረው ብዬ ነበረ ውዴ። በቃ አሁን ምንድን ነው የፎቶ ያዘጋጀ ነው አለ አይደለ? በቃ በእሱ ይብቃ ውዴ። ፎቶ ፕሮግራም አዘጋጅተን የለም ለእኔ መብቃት ይችላል። እሺ ለቤተሰብ ምንድን ነው የምትለው? ምን ብለህ ነው የምትነግራቸው አሁን ለእነሱ? እኔ አሁን ለእነሱ ይሄ ነው ብዬ እንደዚህ ቀርቷል፣ እንደዚህ ወጪ በዛብን ምናምን ብያው መናገር አልችል። ሴት ልጅ ነኝ እኔ ብቻ ነኝ ሴት ለእነሱ። እነሱ ደስ ብሏቸው ነገሮችን እያስተካከሉ ነው። አሁን እንዴት ነው በዚህ መሀል ሰርግ ቀረ ብዬ የምናገረው? እስኪ ንገረኝ። አይከብድም? እና እንዴት አሰብከው አንተ ራሱ? እንዴት ነው የምታስበው እንደዚህ? ምን ማለት ነው አማራጭ አጣው ማሬ? እንዴ እሺ ምን ላድርግ? ካሜራ ያለሽጣ ምን አላውቅም። የምትሰራበት እንድትሸጥ ሳይሆን ማሬ፣ እግዚአብሔርን የማየውን ነገር ነው በጭራሽ ማለት ነው። በጭራሽ ጭንቅላቴ ውስጥ መምጣት የማይችል ነገር ነው የነገርከኝ። አንተ ራሱ እንዴት እንዳሰብከው አላውቅም። እንዴት እንደመጣልህ ራሱ አላውቅም። እውነት የኔን ስሜት ቶ የኔን ፍላጎት ቶ የኔን ጉጉት ቶ፣ ግን እዛ ጋር የቤተሰብ ያለውን ነገር እንዴት ሌላው እንኳን ቢቀር እነሱ እንዴት መረዳት ያቅታል ማለት ነው። እሺ የቤተሰብን በስልክ ደውለን እንናገራለን። አሁን ለዩቲዩብ ቤተሰቦች እንንገራቸው፣ እየጠበቁን እኮ ነው። ከፈለግ አንተ ንገራቸው ከእህት ጋር እንደተነጋገርከው። ነገሮችን እስከምናመቻች ድረስ መራዘሙን እንናገር። እኔ አሁን ምንም የምናገርበት አንደበት የለኝም። ምን ብዬ ነው የምናገረው? ለራሴ ራሱ እያመንኩበት አይደለም ማለት ምን እያልክ ነው? በዛ ላይ እዛ ደግሞ ሚዲያ ላይ ሄደን ስናወራ ቤተሰብ ሳንነግር ደግሞ እነሱ ቢሰሙ እዛ ሚዲያ ላይ ስሙ። ለእነሱ ክብር ትንሽ መጨነቅ የለብንም? ቆይ እኔ እነሱ ደስታ ነው እውነት ጓጉተው አለ አንድ ይህን እያወቀ አንተ እንዴት አሰብከው? እንዴት መጣልክ? ብሩ እኮ አልበቃ። ብሩ ካልበቃ ወይ ሰው ቀን ቀንስ ወይ ፕሮግራም ተጠራ ይቀንሳል። እንደዛ ከሆነ ፕሮግራሙን በትንሹ እናድርገው ማለት እኮ ይቻላል። ገባ? አሁን የመደምነው ወጪዎች ከለው ላይ ነገሮችን
ቀንስ ቀንስ ማድረግ ይቻላል አይደል? እንደዛ ማድረግ እየተቻለ ይቅር ወይ ደግሞ ይራዘም፣ አንዴ የሰርጉ ፕሮግራም ይበቃል። ምን ማለት ነው? የእውነቴ ነው። ምን ማለት ነው? ቆይ አንተ ለእናቴ የመናገር ሞራል አለን? ትናገራለን? ከባድ ነው ወዴ፣ አማራጭ እኮ አትችል። እና ይህን ኃላፊነት ደግሞ እኔ ልጥል ነው። ነገርኩህ ወይ? ፕሮግራሙ ዝግጅቱ ተቀንሶ ይደረጋል፣ ያለበለዚያ ተበድረም ቢሆን ታደርጋለህ። በብድር ውዴ፣ አማራጭ እነሱን ከማሳዘን ይሻላል። እኔ እናንተ ብቻ ያሰብነው ነገር እኔ እናንተ ብቻ የምናውቀው ነገር ቢሆን እኔ ከና ካቴው መቅረት ይችላል። በቃ ፎቶ ተነስተናል፣ ይበቃናል። እሱ ማስታወሻችን ነው፣ አያስፈልገንም ይሄም ማለት ነው። ግን ደግሞ እዚህ ጋር የቤተሰብ ውጎት አለ፣ ይጠብቃሉ፣ ቀን ይቆጥራሉ። ስንት ነገር አለ፣ ስንት ነገር አውርተናል፣ ከቤተሰብ ጋር ተነጋግረናል፣ ስንት ነገር አንተም አውርተሃል። አሁን እቺ አጭር ጊዜ ቀረችና እንዴት ነው ሰርጉ ቀርቷል፣ እንደዚህ ነው እንደዚህ ነው ብለህ የምትናገረው? እንደዛ የምትናገርበት ሞራል አለክ ወይ ነው የኔ ጥያቄ። ነው አንቺ ነገር ልትለኝ ነው? ለእኔም ዱብ እዳውን ነግረኸኝ፣ እንደገና እኔ ደግሞ ለቤተሰብ እንዳስረዳ ነው የምትፈልገው? እኔ አሁን ለዩቲዩብ ቤተሰቦቻችን ያለውን ነገር እናስረዳቸው፣ ይህንን አብረን ከተግባባን በኋላ ካሜራውን ኦን አድርጌ። ቆይ ካሜራ ኦን ማድረግ አለማድረግ አይደለም እዚህ ጋር ለትክክለኛው ቤተሰቦች ለወላጆች ሳትናገር ነው ይህን ነገር ሚዲያ ላይ ይዘህ የምትወጣው? ሚዲያ ላይ ያሉት እኮ እየጠበቁ ነው። ቤተሰብ እኮ ይጠብቃል። አውቃለሁ። ማን ማለት የሚጠብቀው? ተረጋጊ። በማለ እኔን ማረጋጋት አቁም፣ አቁም። ምን መቅደም እንዳለበት ማወቅ አለበት መጀመሪያ ማለት ነው። ሚዲያ ላይ ወጥተህ ስትናገር አውቃለሁ፣ ተከታዮች አሉ፣ ወዳጆች አሉ፣ አውቃለሁ። እነሱም ይሄን ነገር እንደሚጠብቁ አውቃለሁ። ግን ከነሱ የበለጠ ደግሞ ማን ነው የሚጠብቀው? ቤተሰብ ነው። እሺ፣ ወላጅ ነው የሚጠብቅህ። ለነሱ መናገር የምችለው ነገር ካለ መጀመሪያ ለነሱ ተናገር፣ ከዛም በኋላ ሚዲያ ላይ ትወጣለህ። አለቅ። እሺ፣ አሁን እንደማደርግ ያለ አላውቅልህም። ራስን እዛው እንዳሰብኩ ራስ ጨርሰው ካልጠፋ ጊዜ ቀኑ ደርሶ ደርሶ እንደ ጥቂት ቀልዳለ ብነት ምን በጣም ያሳዝናል። ደግሞ ከሄሉ ጋር ወጥቶ አውርቶ መምጣት ሲ የምንጠራቸውን ሰዎች ከቤተሰብ ጋር የምናደርገውን እኔ እናንተ የተነጋገር ነው ወጥተ ከእሷ ጋር አውርተክ ተመካክራችሁ ከመጣችሁ በኋላ እኔ ጋር መጥተክ መናገሩ ለምን አስፈለግ? ተረጋጊ። እሺ፣ ቆይ አንዴ ስልክ ደውዬ ነው። በእናትህ ተረጋጊ። ምን ነው የሚያገለው? ስልክ ደውዬ ውዴ፣ በቃ አማራጭ የለም። ሰርጉ ይቀራል። ምን በቃ እኔ ላገኝ ምን የምችልበት ምንም አማራጭ የለም። ውዴ፣ እናንተ ኩርፊ አይክፋሽ። ውዴ፣ አይክፋሽ። ፍቅር የርግሽ ነው ውዴ። አይክፋሽ። ሄለን ነይ። ኧረ ውዴ አታልቅሽ፣ ለማርያም አታልቅሽ። ለማንኛውም ካሜራውን ነው ራክላ
ልዛሽ ተንሰዳ ማርያም በዚህ ቀልዱ አትርጭ ዞር በል በቃ አትርጭ ዞር በል እኔ ነህ ካሜራውን ነበር ጨነቀኝ ቡቢ እኔ ረሲ ለብ ካሜራውን ነበር ንዴቷን ላሳያችሁ ቢሰው ፍራንክ አደረግሽ ዛሬ በጣም በሚገርም ሁኔታ አይደለም የተዋጣለት ነው አሁንስ መስባት ወሽሪ ተናዳ ነበር ማሪ ግን አለቀንሽ በእንደዚህ አይነት ነገር ይቀለላል የሁነት እንዴት ነው አንተ ግን ምን እንደዚህ የምታስበው እንዴት በእንደዚህ አይነት ነገር ትቀለላል አንቺም ነበር ልበል ብቻዬን ያጋፈጠች ነው አረ በጣም ትገርማለች እንዴ ብቻዬን ልታጋፈጠኝ ደግሞ ሚዲያ ላይ ነው ላይ ለእንጀራ ቤተሰቦች በጣም ያናደራት ነገር ቢኖር ምንድነው ሰርጉ ቀርቷል ለዛ ሚዲያ ላይ እናውራ ያለው ቤተሰብ ሳናውራ እሳን በደንብ ሳላስረዳት እሳ ሳታምንበት እና ብቻ የእውነት ደንግጣለች ምክንያቱም ፊት አውርተን ከዛ በኋላ ወደ ሚዲያ እናመጣለን ብዬ ስለነገርኳት ፍጹም ቀረጻ ላይ እንዳለች አላወቀችም የምር ተናደለች የዛሬው በቃ ይለያል የዛሬው ይለያል ቤተሰቦች በጣም ቢስካውነት መስላት አለ አይኔ ነኝ እስከ አይቀርምሽ እ መጨረሻ ላይ እኮ ማልቀስ ጀመረች አረ የምር እንዴ አንተ ይቅርታልሽሊ ሰርግ ኮኛ እንኳን ነው ባለፈው ምን አለሽ ቀለበቱን ሸትኩት ብላ አስጨለለችኝ የዛሬ ወር አካባቢ እኔ ደሞ የሰርግ ዕለት ነው የምቀረው ሙሽራውን ባዶ ነው ማስቀረው አይ አይ እንደዚህ አይደል አልፈልግም ከቀረ ፍራንኩ ይቀር እንደሱም አይደረግም ለማንኛውም እነዚህ በጣም የተሳካለት ፍራንክ ነው ተሳክቶልናል እንዴ በደንብ እንጂ ውብዬኮ በጣም ከፋት ለማንኛውም ይልቀጣብቂ አንቺም አብረሽ እሺ እውነት እንደዚህ አይነት እንትን አይጣማችሁ እውነት ለምናገር በጣም ከባድ ነው ምክንያቱም ለሰርግ ተዘጋጅታችሁ ብዙ ነገር አሰባችሁ በዛ ላይ ቤተሰብ አውቆ ዘመድ አዝማድ አለ የቅርብ ማለት ነው ይሰማል እና ብዙ ፕሮግራም ካወጣችሁ በኋላ ሰርግ ቀረ ጣላታችሁ ይቀር አሜን ያው እናንተ ዘና ለማድረግ አስበን ነው ይሄን ባለፈው እንግዲህ ቀለበት ሸትኩ ብላ ትንሽ እንትን ብላይ ነበር ጠፍተንም ነበር ትንሽ አመማርኳት እንግዲህ እናንተን ዘና አርገን እንምጣ ብለን ነው ቤተሰቦች ዘና እናርጋችሁ ብሎ ተዝናናብኝ ወይ በጣም ከፍታ ብዬማ በስማ በጣም እኔ ራሱ መጀመሪያ ሳለ ያለኝ ምታለት ግን እንዴት አሰዋችሁት ስማ መጥፎ ሐሳብ ደሞኮ አሳምኝሽ ከዛ በኋላ እንቀርጻለን ብዬ ደሞ ሚዲያ ላይ ነው ተውስቲ አሁን እናቴ አባቴ ሳይሰሙ ሚዲያ ላይ ሰርጋችን ቀረስነ ለነሱ ምን ሊሰማቸው እንደሚችል እንዴ በአጠቃላይ ግን ያው ተሳክቷል እንዴት አየሽው ተሳክቷል ቤተሰብ ቦት እንደተረሰ ሁለቱንም ባንድ ካጣበቁ ብቻ እንደዛ ነው ማለት አለቀቹ እና ተሳክቷል በጣም እናመሰግናለን እስካሁን የቆያችሁ እንግዲህ ፈጣሪ ያገራችን ሰላም ያርግልን በቀጣይ ቪዲዮ ከዚህ በኋላ አንጠፋ እንመጣለን ቶሎ በየሁለት ቀኑ እንደ እግዚአብሔር ፍቃድ ጠብቁን ቤተሰቦች በቀጣይ ቪዲዮ እስከምንገናኝ ፈጣሪ ምጌ ኢትዮጵያን ሰላም ያርግልን አሜን በቀጣይ ቪዲዮ እስከምንገናኝ ሰላምልን ቻው ቻው ሰራውልሽ ይቅርታ ኡፍ ጋለች እኮ እንደው እሳት ሆነች የምር ቻው